እግዚአብሔር ባይረዳን ኖሮ ድንግል ማርያም በቤታችን ባትመጣ ኖሮ የበረከት ዘይት ባይፈስ ኖሮ እያንዳንዱ እህል በልቶ ያድር ነበር። ወገኔ በባርነት ተይዘው ሊሸጡ የነበሩ ልጆች ነፃ ወጡ። የሚበሉትንና የሚጠጡትን እግዚአብሔር ሰጣቸው። ከዚህ በላይ ፍቅር ምን አለ? በድህነታችሁ ላይ እምነት ይኑራችሁ። እምነት ያለው ሰው ሁሉ ይበላል፣ ይጠጣል፣ ይጠግባል። ጭንቀቷን እግዚአብሔር አይቶ ነበር። ችግሯን እግዚአብሔር አይቶ ነበር። መፍትሔውን የሚሰጣትን የእግዚአብሔርን ሰው በደጇ ላከላት። አንዱ ለዕዳ ተከፈለ፣ አንዱስ ለመብልና ለመጠጥ ሆነ። አይደለም ወገኖች? አዎ። ዘይት የተባለው ፍቅር ነው። ሸክላ የተባለው ሰው ነው። ይህ የእማማ ሚዲያ ነው። ራእያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ። ከዚህ በመቀጠል ወደ አባታችን ወስዳችኋለሁ። መድረኩን ለአባታችንና ለመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በእመቤታችን አማላጅነት በመድኃኔ ዓለም ቸርነት በቅዱሳን መላእክት ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች ምእመናን፣ እንደምን ከረማችሁ? እንኳን አደረሳችሁ። ርዕሳችን የበረከት ዘይት በሉ። የበረከት ዘይት ማሰሮውን ይሞላል። በአንደኛ መጽሐፈ ነገሥት ምዕራፍ 17 ቁጥር 14 ላይ የእግዚአብሔር ቃል እንዲህ ይላል፣ ዱቄቱ አይጨረስም፣ ዘይቱም አይጎልም፣ እግዚአብሔር ይህንን ቃል ተናግሯል ይላል። ክብር ለመድኃኔዓለም ይሁን። ድሃ ነን፣ ምን እንበላለን? ምን እንጠጣለን? የት እንደርሳለን? እንዳትሉ፣ በድህነታችሁ ላይ እምነት ይኑራችሁ። እምነት ያለው ሰው ሁሉ ይበላል፣ ይጠጣል፣ ይጠግባል። እግዚአብሔር ከተቸገሩት ጋር ነው። ጓዳችሁን ያያል፣ ልባችሁን ያያል፣ እናንተን ይመረምራል። የጎደለ ነገር ካለ እግዚአብሔር ይሙላበት። አዎ፣ ለሐዋርያት ጎሎ የተገኘው እምነት ነው። እናንተ እምነት የጎደላችሁ ለምን ተጠራጠራችሁ ነው ያላቸው። እምነታችን ካልጎደለ በቀር በእግዚአብሔር ዘንድ ሙሉ ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ፣ ሙሉ ነው በእግዚአብሔር ዘንድ። አዎ፣ ከሃዲያ ሐዋርያት ሲጠይቁ ምን አሉ? እናንተ እምነቴ የጎደላችሁ ሲላቸው፣ ጌታ ሆይ እባክህ እምነት ጨምርልን አሉ። አዎ፣ አንዲት መበለት ነበረች። አዎ፣ ድሃ ነበረች። እምትበላው የለም፣ እምትጠጣው የለም፣ ቤቷ ባዶ ሆኗል። አዎ፣ ተቸግራለች። አሁን እንደ ኢትዮጵያውያን በእውነት እግዚአብሔር ባይረዳን ኖሮ
ድንግል ማርያም በቤታችን ባትመጣ ኖሮ የበረከት ዘይት ባይፈስ ኖሮ እያንዳንዱ ህል በልቶ ያድር ነበር። ወገኔ አምላካችን ቸርና መሐሪ ነው። ታዲያ እቺ ሴት በዘመኑ ድርቅ ነበር፣ በዘመኑ ረሃብ ነበር፣ በዘመኑ ስደት ነበር፣ በዘመኑ መከራ ነበር። ምክንያቱም በዛን ዘመን ረሃብ የሆነበት ምክንያት አዎ ጣዖት አምላኪዎች ስለበዙ ነው። ንጉሱ ንግስቲቱ አዎ 850 ጣዖት የሚያመልኩ ካህናት አገልጋይ የነበራቸው ለጣዖት የሚሰግዱ ነበራቸው። ስለዚህ ታላቁ ነቢይ ኤልያስ እግዚአብሔር ሆይ አለ፣ እነዚህ ሰዎች ማንነታቸውን እስኪያውቁ ድረስ ፈጣሪንና ፍጡን እስኪለዩ ድረስ አምላካቸውን እስኪያውቁ ድረስ በዚች ምድር ላይ ዝናብ እንዳታዘንብ ብሎ ጸለየ። 3 ዓመት ከ6 ወር ሰማይን ለጎመው ይላል። እግዚአብሔር ለባሪያዎቹ ለአገልጋዮቹ ለቅዱሳኑ ይሰማቸዋል። እናንተንም እግዚአብሔር ይስማችሁ ወገኖች፣ እምነት ካላችሁ ይሰማችኋል። በእውነት እነ ኤልያስ በእምነት ነው ከእግዚአብሔር ጋር አዎ ያንተ አምላክነት እስኪገለጥ ድረስ ዝናብ እንዳታዘንብ ብለው ከለከሉ፣ ሰማይን ለጎሙት ይላል። በዚህን ጊዜ ይቺ ድሃ አንድ እፍኝ ዱቄት በቤቷ ቀርቷት ነበር። አንድ ልጅ አላት፣ ከልጇ ጋር ነው የምትኖረው። ስለዚህ እግዚአብሔር አምላክ እንግዲህ ዛሬ የመጨረሻዋን ዱቄት በልተን እንሞታለን፣ እንጨት ለቅሜ ልምጣለችና አዎ የመጨረሻዋን እፍኝ ዱቄት ከልጇ ጋር በልታ ልትሞት እግዚአብሔር ቤታችሁን ይሙላላችሁ፣ ለልጆቼ ምን ልስጥ ምን ልብላ ከማለት ያድናችሁ። አዎ ከልጄ ጋር ይችን በልቼ ሞታለሁ ብላ ተነስታ ወደ ጫካ እንጨት ልትለቅም ስትሄድ የእግዚአብሔር ነቢይ አገኘችው። ክብር ለመድኃኔዓለም ይሁን። አያችሁ ተስፋ መቁረጥ የለም። እሷ የሄደችው እንጨት ልትለቅም ነው፣ በረከት ልታገኝ አልነበረም፣ ይህንን ታሪክ ልትጽፍ አልነበረም፣ ይህንን ታሪክ ልትሰማ አልነበረም። እንጨት ልትለቅም ሄዳ በዛ ሸለቆ ውስጥ አዎ የእግዚአብሔር ሰው እንዲህ አላት፣ አንቺ ሴት እባክሽ ቶሎ ብለሽ እንጀራ ስጭኝ፣ ውሃ ጠጭኝ፣ እንጎቻ ስጭኝ አላት። አይ ጌታዬ፣ በቤቴ ምንም የለም፣ ከእፍኝ ዱቄት በስተቀር በቤቴ አንዳች ነገር የለም አለችው። ነገር ግን እችን አንድ እፍኝ ዱቄት ጋግሬ ልጄም አንተም እኔም በልተን እንሞታለን አለችው። የእግዚአብሔር ነቢይ ደግሞ አዎ ግድ የለሽም፣ እግዚአብሔር የሚያደርገውን አታውቂምና ከአንቺና ከልጅሽ በፊት መጀመሪያ እንጎቻውን ጋግረሽ ለእኔ ስጭኝ አላት። ከዛ በኋላ እንደነገራት አዎ ቶሎ ጋግራ ለእግዚአብሔር ሰው ለእግዚአብሔር ነቢይ አዎ ለኤልያስ ሰጠችው ይላል። እግዚአብሔር በረከቱን ያድላችሁ፣ አይጉደልባችሁ። እንጀራውን ይዞ እንዲህ አለ፣ ይህ ክፉ ቀን እስኪያልፍ ድረስ የመከራው ቀን እስኪያልፍ ድረስ የረሃቡ ዘመን እስኪያልፍ ድረስ ችግሩ እስኪፈታ ድረስ ዝናቡ እስኪዘንብ ድረስ እህል በቅሎ እስኪደርስ ድረስ ከቤትሽ ማሰሮው ዘይቱ አይጎልም፣ ዱቄቱ አይጨረስም፣ አያልቅም አላት። ደስ ይበላችሁ። ክብር ለመድኃኔዓለም። እንዲህ ነው የእግዚአብሔር ቸርነት። ያ ክፉ ዘመን የረሃቡ ዘመን እስኪያልፍ ድረስ ቤቷ ሙሉ ሆነ። ደስ ይበላችሁ። ክብር ለመድኃኔዓለም። ሙሉ ሆነ።
እግዚአብሔርም በኤልያስ የተናገረውን ፈጸመ ይላል። ደስ ይበላችሁ። ቆሎ መዳን ያለም ፈጸመ ይላል። አዎ የበረከት ዘይት ማሰሮውን ይሞላል። አውነት ነው ይሞላል። ያን ጊዜ የምትበሉት ታገኛላችሁ። ያን ጊዜ የምትጠጡት ታገኛላችሁ። ያን ጊዜ የምትቆርሱት ታገኛላችሁ። ያን ጊዜ በረከት በቤታችሁ ይሞላል። ክብር ለሱ ይሁን። ክብር ለወላዲተ አምላክ መሐር ወልዴ ተዘከር ኪዳኔ እያለች አዎ ልጆቼ ተርበዋል፣ ልጆቼ ተጠምተዋል፣ አንተ ዝም አትበል እያለች የምትለምን እናት አለችን። ደስ ይበላችሁ። ክብር ለመድኃኒዓለም። እሷ ካለች አይርበንም፣ እሷ ታለች አይጠማንም። እሷ የፍቅር ዘይታችን ናት። ደስ ይበላችሁ። ክብር ለመድኃኒዓለም። የፍቅር ዘይታችን በእውነት ከልባችሁ ከጸለያችሁ፣ በእውነት ከልባችሁ እግዚአብሔርን ካመለካችሁ፣ በእውነት ከልባችሁ ተቆማችሁ፣ ካልተጠራጠራችሁ፣ ቂም ከሌለባችሁ፣ ዕዳ በደል ከሌለባችሁ፣ አዎ በእውነት ለሚያመልኩት እግዚአብሔር ቅርብ ነው። ቅሩብ እግዚአብሔር ለየዋሃነ ልብ ይላል። እግዚአብሔር ለየዋሆች ቅርብ ነው፣ የዋሆች እግዚአብሔርን ያውታል ይላል። እንግዲህ መጀመሪያ ያሳየኋችሁ ታላቁ ነቢይ ኤልያስ ነው። አሁን ደግሞ የማሳያችሁ ረዱ ደግሞ ኤልሳ ይባላል። ኤልያስ ከሱ ተለይቶ ሲያርግ የለመነው አንድ ነገር ነበር እና ሲለምነው ምን አለው መሰላችሁ? ያንተ በረከት በእኔ ላይ እጥፍ ድርብ ሆኖ እንዲያድር አድርግልኝ አለው። እግዚአብሔር ነው ይሄን የሚሰጠው፣ እኔ አልሰጥም፣ ግን እንደ እምነትህ ይደረግ አለው። የኤልያስ በረከት ሁለት እጥፍ አደረ። የቅዱሳኑ በረከት ይደርባችሁ፣ ጸሎታችሁን እግዚአብሔር ይስማችሁ። አዎ ደግሞ መመለስ፣ መጸጸት፣ የቅዱሳኑን ፈለግ መከተል አስፈላጊ ስለሆነ እናም ሁለተኛ መጽሐፈ ነገሥት ምዕራፍ 4 ቁጥር 1 ላይ እንዲህ ይላል፣ ሁለት ልጆች አሏት፣ አንዲት መበለት ነበረች፣ ባሏ ሞቶባት ነበር፣ የእሷም ባል ነቢይ ነበር። ሁለት ልጆች ነበሯት። እቺ ሴት ባሏ አዎ ዕዳ ነበረበት። ስለዚህ ባሏ ከሞተ በኋላ ይቺ መበለት ሴት አዎ ዕዳውን መክፈል አልቻለች። ባለ ዕዳው መጣና አንቺ ሴት አለ፣ ባልሽ የተበደረኝን ገንዘብ ክፈይ፣ ካልከፈልሽን ግን ሁለቱን ልጆችሽን ለባርነት ወስዳቸዋለሁ። ስለዚህ ዕዳውን እስኪጨርሱ ድረስ እነሱ የኔ ባሪያዎች ይሆናሉ አላት። ስለዚህ እሷ ብቻዋን ልቀር ነው። ባሏ ሞቷል፣ ልጆቹ በዕዳ ተይዘዋል። በልጆቻችሁ የተጨነቁ ብዙ አሉ። እግዚአብሔር ከጭንቁ ያውጣችሁ፣ ይፈውሳችሁ፣ መድኃኔዓለም ይድረስላችሁ። እቺ ሴት በዕዳ ተይዛ በእንዲህ አይነት ጭንቀት ውስጥ ተቀምጠው እናትና ሁለት ልጆች እየተላቀሱ ሳለ እነሆ ያ የእግዚአብሔር ነቢይ ኤልሳ በእነሱ ደጅ አለፈ። ልባችሁን ካነጻችሁ፣ የእግዚአብሔር ሰው ከሆናችሁ ወደ እናንተ መላእክት ይመጣሉ፣ ወደ እናንተ ቅዱሳን ይመጣሉ፣ ወደ እናንተ የተላኩ የእግዚአብሔር ሰዎች ይመጣሉ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እግዚአብሔር ይመስገን። ወደ እናንተ ይመጣሉ። አሁን ይቺ ሴት ተጨንቃ ነበር። ያ የእግዚአብሔር ነቢይ በደጇ መጣ። ጭንቀቷን እግዚአብሔር አይቶ ነበር። ችግሯን እግዚአብሔር አይቶ ነበር። መፍትሄውን የሚሰጣትን የእግዚአብሔርን ሰው በደጇ ላከላትና በሯን ከፍታ ጌታዬ እባክህ እርዳኝ፣ እኔ ተጨንቄያለሁ፣ እኔ ተቸግሬያለሁ። የምታቀው ባለቤቴ ሞተዋል፣ እነሆም ዕዳ ነበረበት። ሁለት ልጆቼን አዎ በዕዳው ምክንያት ባለዕዳው ሊወስዳቸውና ባሪያ ሊያደርጋቸው ነው። ስለዚህ
እባክህ እርዳኝ አለችው። በቤትሽ ምን አለ አለ። እግዚአብሔር እያንዳንዳችሁን ያውቃችኋል። ችግራችሁን ያውቃል፣ ደስታችሁን ያውቃል፣ ሐዘናችሁን ያውቃል፣ ራባችሁን ያውቃል፣ ጥማችሁን ያውቃል፣ ሁሉንም ያውቃል እግዚአብሔር። ስለዚህ በቤትሽ ምን አለ አለ። ከአንድ ማሰሮ በቀር በቤቴ ምንም የለም አለ። እግዚአብሔር አምላካች የሚበሉት የሌላቸው፣ የሚጠጡት የሌላቸው፣ የሚተኙበት የሌላቸው የተጨነቁት እግዚአብሔር ያያቸው። መለመንም ያፈሩ ረሃቡም የጠናባቸው በየጎረቤቶቻችሁ ውስጥ አሉ። እግዚአብሔር ያያቸው። ድንግል ማርያም ተያቸው። አዎ በዚህ ጊዜ በያሁን አለ ሶስት ትእዛዝ ሰጣል። ልብ በሉ፣ ትእዛዝ መጠበቅ ጥሩ ነው። እግዚአብሔር የሚለውን መስማት ጥሩ ነው። አንዳንድ ጊዜ የምንባለውን ነገር አንሰማ አንፈጽምም። ስሚ አለ፣ ሶስት ትእዛዞችን ሰጣል። አንደኛው በቤትሽና በጎረቤት ያሉ ሸክላዎችን ሰብስቢ አለ። ሁለተኛ ከአንቺና ከልጆችሽ በቀር ሰው እንዳይገባ አለ። ሶስተኛ በርሽን ዝጊ አለ። አያችሁ፣ ትእዛዙ ነው። እግዚአብሔር በነቢዩ አድሮ የነገራት እሺ አለች። በደጃለም በጎረቤት ያሉ ገሩን ሰበሰበች፣ በሯን ዘጋች። ከልጆቿ ጋር ቁጭ ስትል ዘይቱ መፍሰስ ጀመረ። ክብር ለመድኃኔዓለም። እግዚአብሔር የፍቅር ዘይት ያፈስላችሁ፣ አይጉደልባችሁ፣ ባዶ ሸክላ ከመሆን ያድናችሁ እግዚአብሔር። አዎ ዘይቱ መፍሰስ ጀመረ። ማሰሮ ሲሞላልፍ ታደርጋለች። ማሰሮ ሲሞላልፍ ታደርጋለች። ማሰሮ ሲሞላልፍ ታደርጋለች። አሁን ከጎረቤትም ከቤትም የለቀመቻቸው ማሰሮች በሙሉ ሞልተው ተጨረሰ። ክብር ለመድኃኔዓለም። ሞሉ። ሌላ ማሰሮ የለም አለቻቸው ልጆቿን። የለም በቃ ሁሉም ማሰሮች ሞልተዋል አለ። ክብር ለመድኃኔዓለም ይሁን። እግዚአብሔር ይመስገን። የበረከት ዘይት ማሰሮውን ይሞላል። እግዚአብሔር ይመስገን። አሁን ያ ባዶ ማሰሮ የነበረ ያ ባዶ ሸክላ የነበረ በሙሉ ሲሞላላት በሯን ከፍታ ወደ ነቢይ ወጣች። እንዲህም አለች፣ ጌታዬ ሁሉም ማሰሮች ሞልተዋል አለች። ቅድም የተናገረችውንና አሁን የተናገረችውን ልብ በሉ። ቅድም ምን አለ በቤትሽ ሲላት ምንም የለኝ አለች። አሁንስ ማሰሮዎቹ ሁሉ ሞልተዋል። ክብር ለመድኃኔዓለም ይሁን። ሞልተዋል የኔ ጌታ አለችው። አንተ እግዚአብሔር ሰው ቤቴ ሞልተዋል፣ ማሰሮዎቹ ሞልተዋል አለችው። ያን ጊዜ በይ ሁለት ትእዛዝ ሰጣት። ግማሹን ዘይት ሸጠሽ ለልጆችሽ ዕዳ ክፈይ፣ ግማሹን ዘይት ደግሞ ከልጆችሽ ጋር ብይ አላት። እነኚህ ልጆች ከባርነት ነፃ ወጡ። ደስ ይበላችሁ። ክብር ለመድኃኔዓለም። በባርነት ተይዘው ሊሸጡ የነበሩ ልጆች ነፃ ወጡ። የሚበሉትንና የሚጠጡትን እግዚአብሔር ሰጣቸው። ከዚህ በላይ ፍቅር ምን አለ? ሸክላው እኔና እናንተ ነን። አዎ ዘይት የተባለው ፍቅር ነው። ሸክላ የተባለው ሰው ነው። እግዚአብሔር ቸር መሐሪ፣ ይቅር ባይ፣ ደግ ርሩህ ስለሆነ የፍቅር ዘይት ከሰማይ አወረደልን። ደግስ ይበላችሁ። ክብር ለመድኃኔዓለም። የፍቅር ዘይት የፍቅር ዘይት ከሰማይ የፈሰሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
የሚበላ የሚጠጣ ሆኖ ከሰማይ ወረደ ደስ ይበላችሁ ክብር ለመድኃኒዓለም ከድንግል ማርያም ተወለደ ነፃ የሚያወጣው አርነት የሚያወጣው ፍቅር ፈሰሰ ደስ ይበላችሁ ክብር ለመድኃኒዓለም ይሁን ባለዳው አዳም ነው ሔዋን ናት 5500 ዘመን በዕዳ ተይዘዋል አዎ በመብል ዕዳ አሁን የኃጢአት ምንጩ የኃጢአት መሰረቱ መብል ነው ዛሬ በመብል የተሸነፉ ብዙ ናቸው ማህተማቸውን የበጠሱ በመብል የተሸነፉ በጣም ብዙ ናቸው እግዚአብሔር ይመልሳቸው ወገኖች በመብል መሸነፍ መውደቅ ነው አዎ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አዎ በመሰባቱን አጽዋማት ትጾማለች ጾም የጽድቅ መሰረት ስለሆነ ጾም ልጓም ስለሆነ ጾም ጽድቅ ስለሆነ አዎ ሙሴ የጾመውን ጾም ይጾማሉ ኢየሱስ ክርስቶስ የጾመውን ጾም ያቃሉ ምክንያቱም የጽድቅ መሰረቱ ጾም ነው የኃጢአት መሰረቱ ደግሞ መብል ነው አዳምና ሔዋን በዕዳ ተይዘው ነበር እነሆ ነፃው ጩኸ ከሰማይ ወረደ ክብር ለመድኃኒዓለም ይሁን ነፃው ጩኸ መጣ ዘይቱ ፈሰሰ ደስ ይበላችሁ ክብር ለመድኃኒዓለም ዘይቱ ፈሰሰ እናቶቼ አባቶቼ እህቶቼ ወንድሞቼ ዘይቱ ለሁለት ነገር ይሆናል አንዱ ለዕዳ ተከፈለ አንዱስ ለመብልና ለመጠጥ ሆነ አይደለም ወገኖች ግማሹን ብይ ግማሹን ዕዳ ክፈይ አዎ ዕዳውን ከፈለልን ስለኛ ጾመ ስለኛ ሰገደ ስለኛ ጸለየ አዎ እሱ የተግባር ትምህርት አስተማረ ስለዚህ ደሙ ኃጢአትን የሚያጥብ ዕዳ ከፋይ ነው የዕዳ ደብዳቤያችን ተደመሰሰ ደስ ይበላችሁ ክብር ለመድኃኒዓለም የዕዳ ደብዳቤያችን ከሰማይ በወረደው ከሰማይ በፈሰሰው የፍቅር ዘይት ዕዳችን ተደምስሷል ደስ ይበላችሁ ክብር ለመድኃኒዓለም ዕዳው ተደመሰሰ የሚበላና የሚጠጣ ለዘላለም መንግስተ ሰማያትን እስክንወርስ ድረስ ከሱ ጋር ነክሰን እስክንኖር ድረስ ነፃ የሚያወጣ ምግብ ተሰጠን ደስ ይበላችሁ ክብር ለመድኃኒዓለም ስንቶቻችሁ ናችሁ በዚህ የተጠቀማችሁ ወገኖቼ ይህ የፈሰሰው ዘይት ድሃ ሀብታም ትንሽ ትልቅ አይልም ኢየሱስ ክርስቶስ ፍቅር ነው አዳምና ሔዋን ይሄን በለስ የበላችሁ ቀን ትሞታላችሁ እንዳትበሉ ተባለ እኔና እናንተ ደግሞ ካልበላችሁ መንግስተ ሰማያት አትገቡም ተባለ ስንት ሰዎች ናችሁ በዚህ ጾም እየበላችሁት እየጠጣችሁት እዳችሁን እየደመሰሳችሁ አዎ ቅድስናችሁን ያሳደጋችሁ የሄዳችሁ ስንት ናችሁ አዎ ማሳደግ እኮ ጽድቅ ያድጋል እምነት ያድጋል አዎ ያቺ ሴት በልጆቿ ምክንያት ተጨንቃ ነበር በሞት ጥላ ውስጥ ነበር ኢሳይያስ በሞት ጥላ ውስጥ ለነበሩ ብርሃን ወጣላቸው አለ ደስ ይበላችሁ ክብር ለመድኃኒዓለም የተጨነቃችሁበት ሁሉ እንዲፈታላችሁ ከፈለጋችሁ ወደ ቤቱ ማሰሮውን እግዚአብሔር ይሞላል ዘይቱን እግዚአብሔር ያፈሳል እዳችሁ ይከፈላል አዎ ትበላላችሁ ትጠጣላችሁ በደስታ ትኖራላችሁ ዮሐንስ ወንጌል ምዕራፍ 2 ቁጥር 2 የአዲስ ኪዳን እናታች የመስቀሉ ስር ስጦታች ጓዳችሁ የጎደለባችሁ ችግር ያለባችሁ ይህንን ወንጌል አንብቡ ድንግል ማርያምን ይዞ ጌታችን መድኃኒታችን በሰርግ ቤት ተገኘ ይላል እዛ ቦታ ላይ 6 የድንጋይ ጋኖች ነበሩ ይላል ብዙ ሸክላዎች ነበሩ ሰርግ ነበር ሐዋርያትን አስከትሎ ድንግል ማርያምን ይዞ በሰርግ ቤት ተገኘ ለምን ተገኘ ሲባል መልሱ የናቱን አማላጅነት የሱን ቸርነት ለመግለጽ እሽታውን ሊገልጽላት የጠየቀችውን ነገር ሊያደርግላት ሸክላዎቹ ሊለወጡ
የኛ ጌታ ድንግል ማርያምን ይዞ ተገኘ። ደስ ይበላችሁ። ክብር ለመድኃኔዓለም። አሁንም ከእናቱ ጋር በቤታችሁ ይገኝላችሁ። ታዲያ ጌታ ኢየሱስ ክርስቶስን የሚከተለው ሕዝብ የአምስት ገበያ ያክል ነበር። ሰርጉ ቤት ሞላ፣ የተጠራውም ያልተጠራው ቤቱም ሞላው። ስለዚህ ያን ጊዜ ይቀዳ የነበረው የወይን ጠጅ አለቀ፣ የሚበላውም አልቋል፣ የሚጠጣውም አልቋል። ምን እናደርጋለን እንግዲህ ሰው ብዙ ነው እያሉ ሲጨናነቁ ድንግል ማርያም ብድግ አለች። ልጇን ኢየሱስ ክርስቶስን ጠየቀችው። ወይን ጠጅ እኮ የላቸውም፣ አልቆባቸዋል። አሁን ተጨንቀዋል፣ የሚያቀርቡት አጥተዋል አለችውና ለልጇ ነገረችው። ጊዜ አልደረሰም አለ። አምላክነቴ የሚገለጥበት ጊዜው ገና ነው፣ አልደረሰም። ግን አንቺን እምቢ አልልምና ለጥያቄሽ መልስ መስጠት ስላለብኝ ሂጂና ንገሪያቸዋል። መጣችና ለእኔና ለእናንተ እንዲህ አለች፣ የሚላችሁን ስሙ አለች። ያን ጊዜ ጌታ መጣና ጋኖቹን ውሃ ሙሏቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ አዎ ሲባርከው 6ቱ ጋን ውሃ ወደ ወይን ጠጅ ተለወጠ። ደስ ይበላችሁ። ክብር ለመድኃኔዓለም። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ጌታችን መድኃኒታችን ኢየሱስ ክርስቶስ የድንግል ማርያም ልጅ የእያንዳንዳችንን ሕይወት ቀይሮ ለንስሐ ሞት ያብቃል፣ ለሥጋው ደሙ ያብቃል፣ የዘላለም ሕይወት ይስጠን። የድንግል ማርያም አማላጅነት የመድኃኔዓለም ቸርነት አይለየን። አስተማረን፣ የመከረን፣ የገሰጸን ልዑል አምላካችን ክብር ምስጋና የደረሰው ማምላክን አመስግነዋል። ስለዚህ በእምነት ሰው ታምር አይቶ ይድናል። እኛ ደግሞ በቦታው ያለን ጸበሏን ጠጥታችሁ ትፈወሳላችሁ። አሁንም የቸገራችሁ ስራ ያጣችሁ፣ ልጅ ያጣችሁ፣ ትዳር ያጣችሁ፣ ጤና ያጣችሁ፣ ሰላም ያጣችሁ፣ እረፍት ያጣችሁ መድኃኒቱ በእጃችሁ ነው። ስለዚህ ስራ ያጣችሁ መጣችሁ ተማጸኑ፣ ጤና ያጣችሁ መጣችሁ ተማጸኑ፣ ልጅ ያጣችሁ መጣችሁ ተማጸኑ፣ ሰላም ያጣችሁ መጣችሁ ተማጸኑ። ሰላማችሁ በቤታችሁ ይቆያችኋል። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። የእናታችን የድንግል ማርያም የመላእክት የቅዱሳን የሰማዕታት በረከታቸው ቃል ኪዳናቸው ከሁላችን ጋር ይሁን። ጾማችንን አስፈጽሞ ብርሃነ ትንሣኤውን እንዲያሳየን እንዲህ እያልን እንለምነው። አባታችን ሆይ ዓይናችን ነሽ ማርያም፣ አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አሁን የምንገኘው በአዲስ አበባ ሀገረ ስብከት በኮልፌ ቀራኒዮ ክፍለ ከተማ በወረዳ 5 ዘነበወርቅ አካባቢ ታቦት ማደሪያ 100 ሜትር ገባ ብሎ ዳግማዊት ጻድቃኔ ቅድስት ማርያም ቤተ ክርስቲያን እንገኛለን። ይቺ ቤተ ክርስቲያን ከተመሰረተች ጀምሮ ታላላቅ ተአምራት የተሰሩባት፣ ህሙማኖች የተፈወሱባት፣ ብዙ ችግር ያለባቸው ከ1990 ዓመተ ምህረት ጀምሮ ከተተከለችበት ጀምሮ እስካሁን ድረስ የታመሙ ሙሉ በሙሉ እየተፈወሱ አይናቸው የበራ ድውያን የሆኑ ከደዌያቸው ተፈውሶ የዳኑባት ታላቅ ቦታ ናትና ይችን ቦታ ሁላችሁም ያያችሁ የሰማችሁ እየመጣችሁ ዛሬም የእግዚአብሔር በረከቱ ስለማይቋረጥ ተጠቃሚ እንድትሆኑ ስንል መልእክታችንን እናስተላልፋለን። እግዚአብሔር ረድቶን የእናንተ ጸሎትም የእናንተ እገዛም ተጨምሮበት ተስር መጠለያችን ነው። ከላይ ደግሞ ለቤተ ክርስቲያኗ ራስ አገዝ ልማት፣ ሱቅ፣ ንዋየ ቅድሳት ልዩ ልዩ ተሞልቶ እናየዋለን። ስለዚህ አሁን ብዙ ስራዎችን እየሰራን እንገኛለን። እግዚአብሔር ወዶና ፈቅዶ ደግሞ
ቀጣ ያሰብናቸው ብዙ ስራዎች አሉ። ስለዚህ ይሄ ቦታ የተባረከ የተቀደሰ ቦታ ነው። ይሄ ቦታ የብዙዎች ልቅሶ ወደ ደስታ የተቀየረበት ነው። ይሄን ያደረገው ማን ነው ሲባል በኢትዮጵያ ሁለተኛ በአዲስ አበባ ግን አንደኛ የሆነችው ጻድቃኔ ማርያም ናት። አመስግኗት። ስለዚህ ወደ ጻድቃኔ ማርያም ኑ። የሱባኤ መግቢያ ቦታ አለን። ስለዚህ ቀጣይ ብዙ የሚያስፈልጉን ነገሮች አሉ። ከሚያስፈልጉን አንዱ ተሎ ብለን መጨረስ ያለብን ፊት ለፊታችን ላይ ያለው ሱቅ ነው። ሱ ምን ያስፈልገዋል ስንል ሲሚንቶ ያስፈልገናል። እንዲሁም ደግሞ ብሎኬት ያስፈልገናል። ሲሚንቶ 200 ኩንታል ያስፈልገናል። እንዲሁም ደግሞ ብሎኬት ስንት ያስፈልገናል? 2000 ብሎኬት ያስፈልገናል ማለት ነው። ሱ ብሎኬት የሚሆነን ባለ 15 እና ባለ 10 ማለት ነው። እግዚአብሔር ይርዳን። የጻድቃኔ ማርያም ወዳጆች አካውንት ቁጥሩን እሰጣችኋለሁ። 10 70 15 77 92 ኢትዮጵያ ንግድ ባንክ። ባጭር ደግሞ አባይ 91 31 47 74። ስለነበረን ጊዜ አምላካችን ስም የተመሰገነ ይሁን።